The Voice of America. በደቡብ ክልል ከኮንሶና ከአሌ ልዩ ወረዳ ግጭት ጀርባ ከሁለት ዓመት በፊት በፈንቅለ መንግስት ለማካሄድ ቤተ መንግስት ድረስ ዘልቀዋል በሚል ከሀገር መከላከያ ሰራዊት የተቀነሱ አባላት መኖራቸውን የደቡብ ክልል የሰላምና ጸጥታ ቢሮ አስታውቋል። ህይወት እያጠፋና ንብረት እያወደመ ያለው ግጭት ዛሬም መቀጠሉን የአካባቢው ነዋሪዎች ለአሜሪካ ድምፅ ተናግረዋል። በአሁኑ ወቅት በክልሉ ትልቅ ፈተና የሆነው የህዝቡን ጥያቄ ሽፋን በማድረግ የሚካሄድ ህገወጥነት ነው ብለዋል የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው። ዮናታን ዘብዴዎስ ዝርዝሩን ከሐዋሳ ይዟል። የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማዩ ባውዴ እንዳሉት በክልሉ በኮንሶ ዞንና ባልልዩ ወረዳ መካከል በመሬት ገበኛል የተነሳው ግጭት በሰውየት ላይና ንብረት ላይ ጉዳት አድርሷል። አቶ አለማዩ ህጃቸውን በዚህ ወንጀል ውስጥ ያስገቡ አካላት በቁጥጥር ስር የዋሉ መሆናቸውን ተናግረዋል። አሁን በተጨባጭ ከተያዙ አካላት አመራሮች አሉ። በሁለቱ የፖለቲካ አመራሮች ወረዳን የሚመሩ አመራሮች አሉበት። ከዚህ ውጪ ከዚህ በፊት አገር ለማፍረስ እንቅስቃሴ ሲያደርጉ የነበረ በተለይ ቤተ መንግስት ላይ ያመሄዱ ቤተ መንግስትን ለመክበብ የመኮኑ የሀገር መከላከያ አባላትን ተቀናሽ የነበሩ ወደዛ ተቀላቅሎ ይህን ቲም ተቀላቅሎ እየመሩ ነው ያሉት። ከክልል ፖሊሲ ሂዶ የገቡ የዛ አካባቢ በተለይ አለ አካባቢ ደረሰብ ውስጥ የተቀላቀሉ አሉ። ይህ ሁኔታ ውስጥ ተቀላቅለው ያን ድርጊታቸውን እንዲማሩ ነበረ እርምጃ ተወስዶ ተመልሶ አሁንም አጥፊ ድርጊት እየፈጸሙ ነው ያሉት። እነዚህ በስምም ጭምር የተለዩ አካላት ስላሉ አጠቃላይ እስካሁን ወደ 14 ሜትር ስለሆናል። የሰው ቤት እያጠፋና አያል ንብረት እያወደመ ያለው ግጭት ዛሬም መቀጠሉን የአካባቢ ነዋሪዎች በስልክ ለቪኦኤ ተናግሯል። ባለፈው አርብ ጀምሮ እንደገና ባክረሽው ተው አሁን እየቀጠለ ነው የመጣውና ሶስተኛ ወራችን ይዘናል። ሁለት ውጥረቱ ራሱ ከበፊቱ ትላንትና አጎልብቷል። እንደገና ከትላንትና የነበረ ውጥረት ዛሬም ቀጥሏል። ገዋዳ ቀበሌ ላይ አንድ የታጣቂዎች ኃላፊ ተመቶ ሞቷል። የዛሬውን አሁን ያው ትኩሱ ቀጥሏል። የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በአሁኑ ወቅት በደቡብ ክልል ትልቅ ፈተና የሆነው በየቦታው የሚነሱ የህዝብ ጥያቄዎችን ሽፋን በማድረግ የሚካሄዱ ህገወጥነት ነው፣ መንግስትም ይህን ለማስቆም ጠንካራ እርምጃ ይወስዳል ማለታቸውን የኢትዮጵያ ዜና አገልግሎት ዘግቧል። በኮንሶ ዞንና በአለ ልዩ ወረዳ ግጭት ከ25 በላይ ሰዎች የተገደሉ ሲሆን ከ20 ሺህ በላይ ዜጎችም ተፈናቅሏል። አሜሪካ ድምጽ ራዲዮ፣ ዮናታን ዘብዲዮስ ሐዋሳም።